ነገሮች ውስጥ አንዱ አይ አይሆንም ማለት ነው። ለግብዣዎች፣ ለጥያቄዎች፣ ለግዴታዎችና ሁሉም ሰው ለሚያደርጋቸው ተለምዷዊ ነገሮች እንቢ ማለት ልመዱ። ያልተጨናነቀና በስራው ያልተወጠረን ጊዜ ማሳለፍ ከፈለጉ እንግዲያውስ እንቢ የማለትን ኃይል መማር አሁንኑ ይጀምሩ። እንዲህ በማለት አይ አይሆንም አመሰግናለሁ አሁን ላይ ይሄን ላደርግ አልችልም በፍጹም ይሄን ማድረግ አልችልም ምናልባትም እነኚህ ያሉታይ መልሶች ሰዎችን ሊጎዳ ይችል ይሆናል ሰዎችን ከርሶ ሊያርቅም ይችል ይሆናል ይሄን ማድረግ በእጅጉም ሊከብዳችሁ ይችል ይሆናል ግን አድርጉት በህይወታችሁ ውስጥ ያሉና የማይጠቅሟችሁ ነገሮችን እንቢ ስትሉ ለህይወታችሁ አስፈላጊውን ነገሮች እሺ በማለት ትጀምራላችሁ እሺ ያላችኋቸውም ነገሮች በሰላም እንድትኖሩና ህይወትን በስኬት በርጋታ እንድታጣጥሟት እድል ይሰጣችኋል እንደ ፍቃዳችሁም መኖር ትጀምራላችሁ አዎ እንቢ ማለት ልበሉ አዋሽ 90.7 FM ከሀገር በሀገር ለሀገር አድማጮች ከአዋሽ 90.7 ጋር ናችሁ እለተረቡ አሁን ከጠዋቱ 2 ሰዓት ሆኗል አብራችሁን ስለሆናችሁ አክብረናችሁ እንሰራለን ላይፍ ማፕ የከፍተኛ ትምህርት ተቋም በሀገራችን ለመጀመሪያ ጊዜ በበየነ መረብ የማስተማር ስልት ለማስተማር ከፍተኛ ትምህርት አግባብና ጥራት ኤጀንሲ ውቅና ባገኘባቸው ሁለት የትምህርት መስኮች በመጀመሪያ ዲግሪ ትምህርት ለመጀመር ዝግጅቱን አጠናቆ ምዝገባ መጀመሩን ያበስራል። ላይፍ ማፕ የከፍተኛ ትምህርት ተቋም በማኔጅመንት አካውንቲንግ እና ፋይናንስ የመጀመሪያ ዲግሪውን እየሰሩ በመማር የወደፊት ህይወቶን የሰመረ ያድርጉ ዘመኑ የሰላም የፍቅር የመቻቻልና የውቀት ይሁንልን ለመዝገባና ለበለጠ መረጃ በስልክ ቁጥር 0912121242 ወይም 011562200 ላይ ይደውሉ ወይም በድረገጻችን www.lifemaphigherlearning.edu.et ይጎብኙ። አድራሻ ወሎ ሰፈር ካስታወር 7ኛ ፎቅ ቢሮ ቁጥር 702 ላይፍ ማፕ የከፍተኛ ትምህርት ተቋም። ሰላም ጤናይስጥልን አድማጮቻችን እንደምን አድራችኋል ከአዋሽ 90.7 FM ራዲዮ ዘወትር ሰኞ ረቡዕና አርብ ወድናንተ በቀጥታ ስርጭት የሚደርሰው የሚዲያ ዳሳችን ከዚህ ሰዓት ጀምሮ ለቀጣይ 1 ሰዓት በቀጥታ ስርጭት ወድናንተ መድረሱን ይቀጥላል እንደሚታወቀው እንግዲህ በታላቁ ኢትዮጵያ ዳሴ ግድብ ዙሪያ በተለይ የግብጽና እንዲሁም ሱዳን አካባቢ ምን ተጻፉ ምን ነገሮች እየተወሩ ይገኛሉ የሚሉት ነገሮች ያነሳን በስፋት የምንወያይበት ነው እናንተ ማሳብ አስተያየት ጥቆማ ካላችሁ ደግሞ በስልክ ቁጥሮቻችን በ0115543316 በ0115543319 ላይ ብትደውሉልን ቀጥታኛን ማግኔት ትችላላችሁ 6804ን በመጠቀም አጭር ጽሑፍ አለያም የድምጽ መልእክት ለታደርሱን ትችላላችሁ አድማጮቻችን ከሬዲዮ ስርጭቱ ደግሞ በተጨማሪ በመላው ዓለም ያላችሁ አድማጮቻችን ዌብሳይት አድራሻዎቻችንን በመጠቀምኛን ማድመጥ ትችላላችሁ www.awashfm.net ላይ እኛን ልትከታተሉን ትችላላችሁ በፌስቡክና በዩቲዩብ አዋሽ 90.7 FM በቴሌግራም አዋሽ FM 90.7 እንዲሁም በኢንስታግራም ገጻችን ላይ አዋሽ FM ላይ እኛን ማድመጥ ትችላላችሁ ከዚህ ሰዓት ጀምሮ በቀጥታ ስርጭት የሚዲያ ዳሳችን ወደናንተ መድረሱ ይቀጥላል ዋና አዘጋጁ ዑመር መኮንን ፕሮግራሙን እየመራው ጥላሁን ታደሰ በቴክኒኩ ስንታየው ለማ ከናንተ ጋር ቆይታ የምናደርግ ነው የሚሆነው ዑመር እንደምን አደርሃል እንኳን ደህና መጣ እንደምን አደራችሁ እንግዲህ ደርሻለሁ ዛሬ ባለፈው ሰኞ ዕለት እሺ
መድረስ አልቻልኩም ነበር በስልክ ነው የገባሁት መኪና የችግር ገጠማትና ማhall ላይ ያው ባለውበት ቦታ ሆኜ ግን መረጃ ሰጥቻለሁ መልካም ዋናው እሱ ነው እስኪ ዛሬ ምን ጉዳዮችን ይዘናል ምን ነገሮችን እንመለከታለን እስኪ እሺ አመሰግናለሁ እንግዲህ ዛሬም ያው እንደተለመደው የአረብ መገናኛ ብዙሃን በተለይም የግብጽና የሱዳን ጋዜጦች በኢትዮጵያ ህዳሴ ግድብ ዙሪያ መንጻፉ ብለን ያው የተለያዩ መረጃዎችን እናመጣለን በተለይ አሁን ደግሞ በኢትዮጵያ ወቅታዊ ጉዳይ ላይ የተለያዩ ክስተቶች አሉ እና እነዚህን ክስተቶች የአረብ ሀገር መገናኛ ብዙሃን በአጠቃላይ በተለይም የግብጽና የሱዳን የኛን የውስጥ ጉዳይ እንዴት አድርገው እየዘገቡት ነው የሚለውንም ያው በሰፊው ያየነው መሆኑ ይታወቃልና ዛሬም ከዚህ ከኢትዮጵያ የውስጥ ጉዳይ ጋር እንዲሁም ደግሞ ከኢትዮጵያ ህዳሴ ግድብ ጋር በተያያዙ ወደ 6 የሚሆኑ መረጃዎች አሉኝ ያው ቅልቅል ናቸው የመጀመሪያው ኢትዮጵያ ውስጥ እየተካሄደ ባለው ጦርነት ምክንያት አሜሪካ ጦሯን በአፍሪካ ቀንድ አሰፈረች የሚል መረጃ አለ እስኪ እንግዲህ ዝርዝሩን እንመለከተዋለን የት ነው የሰፈሩት መቼ ነው የሰፈሩት ሪሊ እንደው አሜሪካ እንደው ቆርጣ በእንደዚህ አይነት ጉዳይ ላይ ጣልቃ ልትገባ ይሁን ምናምን የሚሉት ነገሮች ያው ጭምጭምታዎችም ነበሩ ከዚህ በፊትም ሲባሉ የነበሩት ግን አሜሪካ ታረጋዋለች አታደርገውም ያው ክርክር ላይ ነው ያለው ነገሩ ግን ይሄን በተመለከተ መረጃ አለ እስኪ ይሄንን እንመለከተዋለን ሁለተኛው ጉዳይ ደግሞ የኢትዮጵያ መከላከያ ሰራዊት በትግራይ አማጽያን ተይዞ የነበሩ ሁለት ስትራቴጂክ የሆኑ ከተሞችን በቁጥጥር ስር አዋለ ሲል በሚገርም ሁኔታ እኔም ገርሞኛል በነገራችን ላይ አልፈጅር የተባለው የግብጾች ጋዜጣ ነው የጻፈውና መረጃው ራሱ ሳይዛባ ነው ያቀረበው አልፈጅር ነው የጻፈውና ይሄም ራሱ ትንሽ አግራሞትን ፈጥሮብኛል ምክንያቱም ሳይዛቡ ብዙ ጊዜ ያንሻፈፈ ነበር ያንሻፈፈ ነው የሚጽፉትና እንዴት ጻፉት የሚለውም ለራሱ በጣም ገርሞኛል ዞሮ ዞሮ ግን ይሄን ምን እንመለከታለን ሌላው ሶስተኛው ጉዳያችን ምን እንመለከተው ግብጽ ኢትዮጵያና ሱዳን በአባይ ወንዝ አጠቃቀም ዙሪያ ሶስቱንም ሀገሮች ሊያስማማ የሚችል ስምምነት ላይ ሊደርሱ ይገባል ሲል የአውሮፓ ህብረት አሳሰበ የሚል አለ ያው እንግዲህ ያቋም ጥሩ አቋም ነው በነገራችን ላይ ምክንያቱም ሁሉንም ያስማማ ህግ ያው ችግር የለብንም ግን እኛ ችግራችን ምንድነው ኢትዮጵያን አስገዳጅ ህግ ፈርማ በአባይ ወንዝ ላይ ምንም አይነት መብት እንዳይኖራት በአባይ ወንዝ ላይ ምንም አይነት ተጨማሪ የልማት ፕሮጀክቶችን የልማት ስራዎችን እንዳትሰራ የሚያግድ አስገዳጅ ህግ የሚሉት ነገር አለ እሱን ነው እኛ እየተቃወምን ያለ ነው እንጂ ሶስቱ ሀገሮች ተስማምተው የሚፈርሙት ወደውና ፈቅደው የሚፈርሙት ነገር ችግር የለውም ስለዚህ የአውሮፓ አቋምም ይሄ ነው ያለ ነው ዞሮ ዞሮ እነዚህንና ሌሎች የመሳሰሉ ጉዳዮችን ዛሬ በዛሬ በሮፕ ዳሰሳችን የምንመለከታቸው ጉዳዮች ናቸው ጥላው መልካም አድማጮቻችን ከኛ ጋር ከቆያችሁ እነዚህን ጉዳዮችና ሌሎችም ጉዳዮችን በስፋትና በትንታኔ ወደ እናንተ ያደርሰን እንቆያለን ዑመር እንግዲህ ወደ መጀመሪያው ጉዳያችን ከመግባታችን በፊት እንግዲህ ጀግናው የሀገር መከላከያ ሰራዊት ፋኖ ሚሊሻው በአጠቃላይ ሀገር ወዳዱ ማህበረሰብ በዚህ በህልውናው ጦርነት ላይ ትልቅ ተጋድሎ ያደረገና እንዲሁም ድሎችም እየተመዘገቡ ይገኛሉ በጣም አመርቂ ድል እጅግ በጣም ደስ የሚል ድሎች እየተገኙ ነውና እንደው የውጭ ሚዲያዎች ይሄን ነገር እስኪ በምን አይነት መልኩ እየዘገቡ ነው በትክክል መሬት ላይ ያለውን ነገር ነው እየዘገቡ ያሉት ወይስ ነገሮች እንዴት እየተመለከቷቸው ነው የሚለውን እስኪ በሱን ጀምር እስኪ አ በጣም ጥሩ እንግዲህ ጥሩ ነገር ነው ያነሳው ያው በአጠቃላይ እንግዲህ በኢትዮጵያ ዙሪያ ያረ መገናኛ ብዙሃን በተለይ ደግሞ በግብጽና በሱዳን ያሉ ሚዲያዎች እንዴት እየዘገቡት ነው የሚለው ነገር በጣም ተገቢ ነው ጥያቄው ከዚህ በፊት አሸባሪው እና ወራሪው የቲፒኤልኤፍ የአማራን አብዛኛዎቹ መሬቶችንና በአፋር ዙሪያ ከፍተኛ የሆነ ወረራ እየፈጸመ ከፍተኛ ጥፋቶችን እያደረገ ወደ አዲስ አበባ እየገሰገስኩ ነው ባለ ጊዜ ኢቭን አዲስ አበባ እንኳን ባልደረሰበት ጊዜ ነገሮችን እየተቀበሉ ካፍካፋቸው ነበር ሲዘግቡት የነበረ የመረጃ ምንጮቻቸው በተለይ የግብጽና የሱዳን ሚዲያዎች የመረጃ ምንጮቻቸው የኢትዮጵያ መንግስት የሚሰጣቸው መግለጫዎች ወይም የኢትዮጵያ መንግስት ኦፊሻሊ ሆኑ መገናኛ ብዙሃን የሚሰጧቸው መግለጫዎች ሳይሆኑ ብዙ ጊዜ ከጌታቸው ረዳ ጋር በተያያዘ እሱ የሚሰጣቸው መረጃዎች ነበር በብዛት የሚያመጡት እና አዲስ አበባ ተከባለች እንዲሁናለች በቅርብ ጊዜ አዲስ አበባ ኢትዮጵያ በቁጥጥር ስር ተወድቃለች ምናምን የሚሉ መረጃዎችን በጣም በስፋት ነበር እና በቀን 2-3 ጊዜ ራሱ በየፌስቡክ ገጻቸው ራሱ ሲጽፉ ነበርና ይሄ አይነት አዘጋገብ ደግሞ ያው እንደሚታወቀው ሌሎች የምራውያን ሚዲያዎችም እንደነ ሲኤንኤን ያሉ እንደ የፍራንስ 24 ደግሞ የፈረንሳዩ እንዲሁም ደግሞ ነሮይተርስ የመሳሰሉ እንትኖች በጣም በሚገርም ሁኔታ ነበር ይሄን ሲዘግቡት የነበረና አሁን ድሎች አሁን አንተ ባልከው አይነት መንገድ በሚገርም ሁኔታ ምራውያን በጣም ያፈሩበት ማለት ነው በጣም የደነገጡበት ምክንያቱም
ዜጎቻቸው ከአዲስ አበባ እንዲወጡ አዝዘው መውጣት የጀመሩ ሁሉ ነበሩ። የአሜሪካ ኤምባሲ በየጊዜው ነበር በየኢቨን የአሜሪካ ዜግነት ላላቸው አሜሪካውያን በየጊዜው ነበር ኢሜል አድሬሳቸው ላይ መልእክት የሚደርሳቸው ውጡ ብትወጡ ይሻላችኋል ምናምን አዲስ አበባ ተከባለች የሚል መረጃ ነበር በየጊዜው ሲሰጣቸው ነበርና እንደ አፍጋኒስታን አውሮፕላን አመጣተንም ምንዋጣችሁም እንዳይመስላችሁ አይነት ነገር ማስፈራሪያ ማለት ነውና እንደዚህ አይነት መረጃ ነበር ሽብር መፍጠር ነበር ምንም በለለበት በባዶ ሜዳ ላይ ማለት ነው። አሁን እኔ ተናንተና እስኪ እንደው ሰሞኑን እንግዲህ ጠቅላይ ሚኒስትር ዶክተር አብይ ወደ ግንባር ከዘመቱ በኋላ በጣም የሚገራርሙ ልብ የሚያሞቁ ድሎች አሉ። እነዚህ ድሎች ደግሞ ምዕራባውያንም አስደንግጧል እንዳልኩ በተለይ ግብጽና ሱዳን እጅግ በጣም ደንግጠዋል በጣም ሊደነግጡ ምክንያቱም ከዚህ በፊት በተደጋጋሚ በዚህ መረጃ በዚህ በሚዲያ ዳሰሳችን ላይ እንደምናነሳው ከዚህ ጦርነት ጀርባ ተጠቃሚዎች ግብጾች ናቸው በዋናነት ሱዳኖችም ተጠቃሚዎች ናቸው ምክንያቱም ኢትዮጵያን በማተራመስ የኢትዮጵያ ህዳሴ ግድብ ግንባታው እንዳይቀጥል ኢትዮጵያ በድህነት ላይ ሁልጊዜ በድህነት አሮንቃ ውስጥ የገባች ሀገር እንድትሆን ስለሚፈልጉ ከጀርባ ሆኖ በጣም ብዙ ነገሮችን ሲሸርቡ እንደነበረ መቼም ይሄንን ፕሮግራም የሚከታተሉ አድማጮቻችን በስፋት እንደሚያውቁት እርግጠኛ ነኝ። እስኪ ይሄንን ድል እንዴት ዘገቡትም ይለውን ትናንትና እንዴውም በእያንዳንዱ ዳሰሳዎች ለማረግ ሞክርኩ አጠቃላይ የሆነ ሪስክ ምንድነው የሚያጠው ኢትዮጵያ በየጠየቁና በኢትዮጵያ ጉዳይ የሚያጠዋቸው መረጃዎች በሙሉ የሚገራርሙ መረጃዎች ናቸው። ከዚህ አሁን ሰሞኑን ካገኘነው ድል ጋር በተያያዘ አንዲትን ቃል እንኳን አልተነፈሱ ምንድነው ያሉ ለምሳሌ አክባር ሊሆም ወደ 7 የሚሆኑ ጉዳዮችን አውጥቷል በዚህ በኢትዮጵያ ጉዳይ ማለት ነው። ምንድነው ያለ የትግራይ ቃል አቀባይ ለኢትዮጵያ መንግስት ምላሽ ሰጠ ሲል የመጀመሪያ ዜና ይሄ ነበር። የትግራይ ቃል አቀባይ ለኢትዮጵያ መንግስት ምላሽ ሰጠ ማለት ኢትዮጵያ ወደፊት እየገሰገስኩ ነው መሬቶችን እያስለቀቅኩ ነው ማለቷን ተከትሎ ስልታይ ማፈክፈክ ነው ያደረግን ተመልሰን መጣለን አዲስ አበባ እንደላለን ብለን ነበር ግን ተው ነው አይነት ነገር ነው ሲዘግቡት ነበርና ይሄ በጣም የሚገርም አዘጋገብ ሆኖ ነው ያገኘሁት። ሌላው ኢትዮጵያ እያሸነፍኩ ነው ብላ እየፎከረች ነው ይላል ደሞ ሌላኛው ራስ በጣም የሚገርም ነው እያሸነፍኩ ነው ብላ እየፎከረች ነው እንጂ አሸነፈች አይደለም ይጻፉትና ከዚህ ምን ትረዳለህ እንግዲህ ግብጾች ኢትዮጵያ ወደ እያሸነፈች መምጣቷ በጣም ብዙ አስቆጭቷቸዋል። በነገራችን ላይ አንዳንድ የግብጽ እንትኖች ራሱ የጋዜጠኞች እኛ ተናግረን ነበር የሚሉ ጋዜጠኞች እየመጡ ነው አያዋጡንም እኛ የሚያዋጣን ኦፊሻል ከሆነው ከኢትዮጵያ መንግስት ጋር ተነጋግረን ችግሮቻችንን መፍታት ነው እንጂ አቅም ከሌለው አሸባሪ ቡድን ጋር ወይ እንትን ጋር ሆነን ምናመጣው ነገር የለም በሚል አሁን ሰሞኑን ክርክር ላይ ናቸው። በነገራችን ላይና ሌላው ምን ብለዋል መሰለ የኤርትራ ጦር ከኢትዮጵያ እንዲወጣ አሜሪካና ምዕራባውያን ጠየቁ የሚል ጉዳይም ጽፈዋል ተናንትና ማለት ነው። ምን ለማለት ነው እንግዲህ ኢትዮጵያ ድል ያደረገች የመጣችው ይሄን ሁሉ ድል ያስመዘገበችው የኤርትራ ጦርም ያገዛቸው ስለሆነ የኤርትራ ጦር የሚወጣ ከሆነ ኢትዮጵያ ተሸንፈም አይነት ነገር ያለው ይዘት ያለው ጽሑፍ ነው ዝርዝሩን አይቻለሁ። ሌላው ህገወጥ የሆኑ ስራቶች እንዲቆሙ ያለም አቀፉ ማህበረሰብ ጠየቀ ይላል ደሞና ዝቅልና ደሞ ከዚህ ከትግራይም ብቻ እየተመረጡ እየታሰሩ ነው ሰባይ መብት እየተደረገባቸው ነው ጥሰት እየተደረገባቸው ነው ይለዋል። ይሄን የሚጽፈው ማን ነው የግብጽ ሚዲያ ነው በጣም የሚገርም ነገር። እኔ በርካታ ጊዜ የምናገራቸው ነገሮች አሉ። የግብጽ ሚዲያ አሁን ብዙ ጊዜ ምዕራባውያን በሚዲያቸው ላይ ዘምተውብናል ምናምን ይባላል ግን ምዕራባውያን ብቻ አይደሉም የግብጽ ሚዲያ ከዚህ ከኢትዮጵያ የውስጥ ጉዳይ ጋር በተያያዘ አንዳንድ ጊዜ አጀንዳ በመስጠትም ጭምር ለምዕራባውያን ሚዲያዎች አጀንዳ በመስጠት ጭምር ኢቭን የምዕራባውያን ሚዲያዎች ያላስተውሱትንና ሊጽፉ ያልፈለጉትን ነገር የግብጽ ሚዲያዎች ቀድሞ አጀንዳ በመስጠት ሁሉ ከፍተኛ ሚና እየተጫወቱ ነው ኢትዮጵያን በማተራመስ በኩል ማለት ነው። ሌላው ኢትዮጵያ በሱዳን ላይ የጠላትነት ፊት እያሳየች ነው የሚል ዘገባም ነበር ትናንትና የሰሩ ተመልከት። ኢትዮጵያ ድል አድርጋ በጣም በርካታ ዓለም አቀፍ ሚዲያዎች በጣም ስትራቴጂክ የሆኑ ከተሞች ደሴ ኮምቦልቻ ባቲ የመሳሰሉ እና የኢትዮጵያ ጦርም ወደፊት እየገሰገሰ ነው የሚሉ አስገራሚ ዜናዎች እየተሰሩ ባለበት ሰዓት ላይ ግብጾች ግን እየመረጡ የሚሰሩት ምንድነው ይሄን ጉዳይ ነው። ሌላው በጣም የሚገርምህ ነገር ልንገርህ ትናንት የጻፉትን ኢትዮጵያ ውስጥ ትምህርት ቤቶች ተዘጉ ይላል በጦርነቱ ምክንያት ተመልከት። በጣም የሚገርም ነገር ነው የኢትዮጵያ ትምህርት ቤት የተዘጋበት ምክንያት እኛ እናውቀዋለን የኢትዮጵያ መንግስትም በዝርዝር ለዓለም አቀፉ ማህበረሰብ ለሚዲያው ማህበረሰብ ተናግሯል ወደ ተግባርም ገብቷል ወደ ተግባርም ተገብቷል እና የዘመቱ የዘማች ቤተሰቦችን ለማገዝ ሰብሎችን ለመሰብሰብ የአንድ ሳምንት ጊዜ በመስጠት ነው ይሄ የተደረገ።
ግን እነሱ የጻፉት ምንድነው በጦርነት ምክንያት ትምርት ቤቶች ሁሉ ኢትዮጵያ ውስጥ እንደተዘጉ አስመስለውን የጻፉት እናንተና ሌላው በጣም የሚገርም ነገር የኦሮሞ ነጻ አውጪ ግንባር ወደ አዲስ አበባ የሚያደርሱትን መንገዶች ሁሉ ይዘናል አለ ይላል እናንተና የትኛውን የአዲስ አበባ መንገድ የሚያደርሰውን እንደያዙት እንግዲህ ግራ የሚያጋባ ነገር ነው ኢትዮጵያ ተጨባጭ የሆነ ግልጽ የሆነ የዓለም አቀፉ ማህበረሰብ በግልጽ ያየው ድል አስመዝግባ ሌሎችም ሚዲያዎች እየጻፉ ባለበት ሁኔታ ላይ እነሱ ግን ይሄንን ነው እየጻፉ ያሉት የሚገርም ነው ሌላው እስኪ አልፈጅርስ ምን አለ አልፈጅር የሚባለው ጋዜጣ የኤርትራ ጦር ከኢትዮጵያ እንዲወጣ ተጠየቀ ይላል ያው ተመሳሳይ ማለት ነው ተናቦ ነው የሚሰሩት ሁለተኛው ደግሞ ኢትዮጵያ የጅምላ ጭፍጨፋ ያካሄደች ነው የሩዋንዳው ጭፍጨፋ ወይም ደግሞ የዘር ፍጅት እንዳይደገም ስጋት አለ ሲሉ አንዳንድ ምሁራን ተናግረዋል ብለው ዜና ሰርተዋል ትናንት አልፈጅር ማለት ነው እንግዲያስ ማን ነው የዘር ፍጅት እያደረገ ያለ ማን ነው ይሄንን በተጨባጭ ያወቁት የተባበሩት መንግስታት የምንድነው ሰብአዊ መብት ኮሚሽንም ራሱ በግልጽ የተናገረው ነገር ሆኖ ያለ እና ማን ምን እያደረገ እንደሆነ አማራ ክልል ላይ ምን አይነት ነገሮች እየተፈጸሙ እንደሆነ በደመ ነፍስ ገብተው እያደረጉ ያለው ነገር መውጫ ሲያጡ ንጹሃንን እንዴት ያርገው እየጨፈጨፉ እንደሆነ አሁን በየአካባቢው የጅምላ መቃብር ሁሉ እየተገኘ ያለበት ሁኔታ ነው ያለው በአንድ ቦታ 50 ቀብረናል 52 ቀብረናል እየተባለ በጣም አሳዛኝ የሆነ ነገር ነው እየተከሰተ ያለው ይሄንን ግን መጻፍ አልፈለጉም እነሱ ምክንያቱም ይሄ ለነሱ የሚሰራውን አሸባሪ ቡድን ይጎዳባቸዋል እንደ አይነት መረጃ ለበነሱ ጋዜጣ ማውጣት ማለት ከነሱ ጋር ፈርሞ ተነጋግሮ እየሰራ ያለው ድርጅት እንትን ውስጥ ይከተባቸዋል ስለዚህ እንዲህ አይነት ነገር አይጽፉም ማለት ነው ሌላው የትግራይ ተወላጆች ስራትን በመፍራት እየተሰደዱ ነው ይላል አልፈጅር ትናንት የጻፈው ማለት ነው ተመልከት እንግዲህ የኢትዮጵያ መንግስት አሁን እያደረገ ያለው ነገር የማንኛውም አይነት ቤት እየተፈተሸ መሆኑን አውቃለን ከዚህ ጉዳይ ጋር በተያያዘ ከጁንታው ጋር ይተባበራል ከሸባሮች ጋር ግንኙነት አለ የተባለው ማንኛውም ኢትዮጵያዊ ቤቱ እየተፈተሸ ያለበት ሁኔታ ነው ያለው ሌላው ከተያዙም በኋላ ኢቭን የትግራይ ተወላጆች እንኳንም ቢሆኑ የተያዙት ነፃ ይወጡ ምንም አይነት ግንኙነት የላቸው ይለቀቃሉ ግንኙነት ያላቸው ደግሞ በክብር የሆነ ቦታ ላይ ተቀምጠዋል አለቀ የሆነው ነገር ይሄ ነው ግን እነሱ ምንድነው ያሉ ያሉት በአንድ ብሔር ብቻ ተኮር ተደርጎ የጭፍጨፋ እየተደረገ ነው ስርዓት እየተካሄደ ነው ስለዚህ ተሰደው ይሄዱ ነው አይነት ነገር ነው እየጻፉ ያሉ ስለዚህ አሁን እንግዲህ ጨዋታው ግልጽ ነው ምክንያቱም ግብጾች ባለፈውም ተናግረዋል ግብጾች ኢትዮጵያ ውስጥ ያለው ጦርነት እንዲቆም አይፈልጉም ምክንያቱም ኢትዮጵያ ሁሉ ጊዜ ዘላለምዋን ጦርነት ውስጥ እንድትኖር ነው የሚፈልጉ ምክንያቱም ጦርነት በማድረጋችን ኢኮኖሚያችን ይወድቃል ያባይ ግድብ አይገደብም እናም ብሎ ነው የሚያስቡት ብዙ ርስም ሰርተዋል በነገራችን ላይ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በኢትዮጵያ ጦርነት ምክንያት በርካታ እንትኖች ወድመዋል የኢትዮጵያ ህዳሴ ግድብ ግንባታው ቆሟል አሁን ድሮ በነበረበት አምና በነበረበት ፐርሰንት ላይ ነው ያለ ምንም ያሳየው እድገት የለም ይሄው አላማችን ተሳክቷል እያሉ ነው ለግብጽ ህዝብ አሁን እየተናገሩ ያሉት እውነታው ግን አይደለም እውነታው ግን የኢትዮጵያ ህዳሴ ግድብ አንድ ሰከንድ እንኳን እንደማይቆም ምንም ማረጋገጫ የሚያስፈልገው ነገር አይደለም በከፍተኛ ሁኔታም እየተጠበቀ ያለበት ሁኔታ ነው ያለው ሰልጥነው መተው ከሱዳን የሎጂስቲክ አቅርቦት ተሰጥቷቸው የሱዳን አዋጊዎችና ወታደሮች ራሱ ሳይቀሩ ተማርከው ባለበት ሁኔታ ላይ የሱዳን መንግስት መተዋቂያ ሰጥቶ መሳሪያ በማስታጠቅ መገናኛ መሳሪያዎችን በመስጠት የሚዲያና የዲፕሎማሲ ድጋፎችን በማድረግ ግብጽና ሱዳን ባንድ ላይ አብረው በኢትዮጵያ ላይ እንትን ምንድነው እየተደረገ ያለው ጦርነት ይሄ ነው አሁንም ደግሜ የምናገረው ነገር ኢትዮጵያ ከተወሰኑ የሽብርተኛ ቡድን ጋር አይደለም ጦርነቱ እየተካሄደ ያለው ከመላው ዓለም ጋር ነው ማለት ይቻላል በዚህ በኩል ግብጽና ሱዳን ባንድ ላይ ተደምረው በሱዳን መሬት በኩል መጥቶ የሚደርስብን ጥቃት አለ 5-6 ጊዜ ሙከራ ተደርጓል ኢትዮጵያ ህዳሴ ግድብን ለመምታት ግን ሁሉም ሙሉ ለሙሉ እየተደመሰሱ ሄደዋል በሌላ በኩል ደግሞ ምዕራባውያን እያደረጉብን ያለውን ደግሞ ጫና እየተመለከታለ ምናልባት ከዚህ ጋር በተያያዘ እንግዲህ አሁን የመጀመሪያው ርዕስ አሁን ዛሬ ካመጣናቸው ጉዳዮች ራሱ አሜሪካ ጦር ልታሰፈር ነው የሚለው ይሄ በራሱ ሌላ አንድ ጫና ነው ስለዚህ በአጠቃላይ የአረብ መገናኛ ብዙሃን በተለይ ደግሞ የግብጽና የሱዳን እንትኖች መገናኛ ብዙሃኖች እየጻፉ ያሉት በኢትዮጵያ ዙሪያ ይሄንን ነው ያለውን ተጨባጭ አይደለም እውነታውን አይደለም እየጻፉ ያሉት እነሱም የሚፈልጉትን ነገር ነው ኢትዮጵያ እንድትሆንላቸው የሚፈልጉትን አይነት ነገር ነው እየጻፉ ያሉት እንጂ በተጨባጭ ኢትዮጵያ ውስጥ ይሆን ያለው ነገር አይደለም እየጻፉ ያሉት ስለዚህ ይሄ ግልጽ ነው ጣላትን የጣላትነት እንት ነው ሌላ ምንም ትርጉም ሊሰጠው አይችልም መልካም እንግዲህ እስኪ እንግዲህ በዝርዝር ወደ ምን እንመለከታቸው ወደ መጀመሪያ ጉዳያችን እናልፋለን ወደ መጀመሪያ ጉዳያችን ስናልፍ ኢትዮጵያ ውስጥ እየተካሄደ ባለው ጦርነት ሳቢያ አሜሪካ ጦሯን በአፍሪካ ቀንድ አካባቢ ያሰፈረች የሚል
መረጃ እስኪ እንመለከት። እንግዲህ ሄ ኦፍ ኮርስ ሩሱ ማስደንጋጭ ነው ለም ማስደንግጦ ነው ያየሁት። ግን በተጨባጭ ወጥቶ ሲንገባ ደግሞ እንግዲህ ይሄን ያህል ስጋት ያጭራል ወይስ አያጭርም የሚለውን እንግዲህ ዝርዝሩን እንመለከታለን። ምንድነው የሚለው? ኢትዮጵያ ውስጥ እየተካሄደ ባለው ጦርነት ምክንያት አሜሪካ ጦሯን በአፍሪካ ቀንድ አሰፈረች ነው የሚለው። ይሄንን አልመሽሃዱ ሱዳኒ የተባለው የሱዳኖች ጋዜጣ ነው የጻፈው። ኖቬምበር 6 የተሰራ ማን ነው ሶሪ ዲሴምበር 6 ላይ የተሰራ ዜና ነው ትናንት ማለት ነው። ምንድነው የሚለው? ኢትዮጵያ ውስጥ እየተካሄደ ያለውን ጦርነት በመፍራት እንዲሁም ነገሮቹ ወዴት ሊያመሩ እንደሚችሉ ስለማይታወቅ የአሜሪካ መንግስት 850 የሚሆኑ ልዩ ኃይሉን ማስፈሩን ራንኮክ የተሰኘው የአሜሪካ ብሔራዊ ጋዜጣ ዘግቧል ነው የሚለው። እንግዲህ የአሜሪካን ጋዜጣ ዋቢ አድርገው ነው የሰሩት ማለት ነው። እንደ አሜሪካ ጋዜጣ ራንኮክ ከሆነ አፍሪካ ቀንድ አካባቢ ብዙ ነገሮች እየተከናወኑ ነው። በዋናነት ከባለፈው ዓመት ኖቬምበር ወር ጀምሮ እስካሁን ድረስ በትግራይ ነጻ አውጪ ግንባርና በኢትዮጵያና ኤርትራ ጥምረት በሚመራ ጦር መካከል ከፍተኛ ውጊያ እየተካሄደ ነው ነው የሚለው። በዚህ ጦርነት ሳቢያ ብዙዎች ሞተዋል፣ ተሰደዋል፣ በተለይ የትግራይ ልጆች ለረሃብ ተጋልጠዋል ሲል ይሄው ጋዜጣ አትቷል ነው የሚለው። እንግዲህ ምን ያህል ፍርደ ገምድል የሆነ ነገር እየሰሩ እንደሆነ ተመለከታለ። ይቀጥልና የሳተላይት ምስሎችን በማንሳት የሚታወቀው የአሜሪካው ማክሳር ቴክኖሎጂስ ባለፈው ከተከዜ ግድብ የሆነ ክፍል መጎዳቱንና የትግራይ ተዋጊዎችም የተከዜ ግድብ ተመቷል ብለው መግለጫ ከሰጡ ወዲህ የአሜሪካ መንግስት ስጋት እየጨመረ መምጣቱን ነው ጋዜጣው አክሎ የዘገበው ነው የሚለው። እንደ ማክሳር ቴክኖሎጂ ከሆነ በዚህ በአማራና በትግራይ አዋሳኝ ላይ በሚገኘው የተከዜ ግድብ ላይ ጉዳት መድረሱን ዘግቧል ነው የሚለው። ከዚህ ግጭት ጋር በተያያዘ በርካታ የምዕራብ ሀገራት ኤምባሲዎች ዜጎቻቸው ኢትዮጵያን ለቀው እንዲወጡ ማዘዛቸውም የሚታወስ ነው። ዘርን መሰረት ያደረገ ስርዓት ማዋከብ እና ማጨናነቅ ኢትዮጵያ ውስጥ በከፍተኛ ሁኔታ እየተለመደ የመጣ ነገር ነው ብለዋል። በዚህም የተነሳ ሱዳን ውስጥ የሚገኙት የትግራይ ስደተኞች ቁጥር እጅግ በጣም እያሻቀበ ነው ሲል ብሉምበርግ አክሎ ገልጿል ነው የሚለው። እንግዲህ ከዚህ እንደምትመለከተው የት ነው የሰፈረ የአሜሪካ ወታደሮች የት ነው የሰፈሩ የሚለው የለም። ይሄ ስለዚህ ይሄ መረጃ በራሱ እንደ ጋዜጠኝነት እንኳን ስትመለከተው ጋዜጠኝነት እንግዲህ ወደ 5 የሚሆኑ ጥያቄዎች መመለስ አለበት ይባላል። የት ተከሰተ፣ ማን አደረገው፣ መቼ ተፈጠረ ምናምን የሚሉ ወደ 5 ጥያቄዎች አሉ። እነዚህ ነገሮች ካልመለሰ አንደኛ የጋዜጠኝነት መስፈርትን አላሟላም ማለት ነው። ስለዚህ ይሄ የት ነው የሰፈሩት እነዚህ ወታደሮች የሚባሉት የት ነው የሰፈሩት? ኦፍ ኮርስ አሁን 850 የሚሆኑ ወታደሮች ልዩ ኃይል የአሜሪካ ልዩ ኃይሎች ነው የተባሉ እንግዲህ ሰፍረዋል ነው የሚባለው። ስለዚህ አሁን እዚህ ላይ ቆመን መጠየቅ እንችላለን። አንድ ጥያቄ የት ነው የሰፈረው? ምናልባት ሁለት ነገር ማንሳት እንችላለን። ወይ በጅቡቲ በኩል ነው ሊሆን የሚችለው። የጅቡቲ መንግስት ደግሞ ባለፈው የሰጠው መግለጫ ሁላችንም እናስታውሳለን፣ በኢትዮጵያ ላይ ጥቃት ለመፈጸም የሚያስችል ምንም አይነት ነገር ከኔ ምድር አይከናወንም ብሏል። ይሄ ግልጽ ነው። ያን ብቻ ሳይሆን እንዲያውም አሁን ኢትዮጵያ ያለችበትን ወቅታዊ ሁኔታ ለመደገፍ በሚል ከጅቡቲ ማህበረሰብ የተውጣጣ ብር ገንዘብ ገቢ ተደርጓል። ስለዚህ የጅቡቲ መንግስት ብቻ ሳይሆን የጅቡቲ መንግስትም ከኢትዮጵያ ጎን መሆኑን የሚያሳይ ነው ማለት ነው። ስለዚህ እዛ አይሆንም ማለት ነው። ስለዚህ የት ሊሆን ይችላል ብለን መጠየቅ እንችላለን። ምናልባት እንግዲህ የምንጠራጠረው ምንድን ነው? አንደኛ ዜናውንም የሰሩት ራሳቸው ሱዳኖች ናቸው። አልመሻዱ ሱዳኒን የሰራው ስለዚህ ከባለቤቱ ያወቀ ቡዳ ነው እንደሚባለው። ምናልባት ይሄንን ዜና እነሱ ስለሰሩት እኛ ሀገር ነው ላይሉ የሚችሉ ይሆናል። ግን ምናልባት እንግዲህ በኢትዮጵያና በሱዳንና በአሜሪካ መካከል ያለው መቀራረብ ምናልባት እንግዲህ ኢትዮጵያን ለማጥቃት ሊጠቀሙበት ይችሉ ይሆናል እና ይሄንን የኢትዮጵያ መንግስት ሲሪየስሊ በደንብ መከታተል መቻል አለበት። ዜናው ወጥቷል፣ ይሄው አምጥቼዋለሁ ዜናውን። አልመሻዱ ሱዳንን የጻፈበትም ቀን ታውቋል። ስለዚህ ይሄንን ጉዳይ እንግዲህ መከታተል የሚመለከተው አካል ይህን መከታተል መቻል አለበት ማለት ነው። ምክንያቱም መቼና በምን ሁኔታ ጥቃት ሊደርስብን እንደሚችል ስለማናውቀው ይሄንን በደንብ መታወቅ ያለበት ነገር ነው። ሌላው በዚህ ጦርነት ሳቢያ ብዙዎች ሞተዋል፣ ተሰደዋል፣ በተለይ የትግራይ ልጆች ለረሃብ ተጋልጠዋል ይልሃል። በተለይ የትግራይ ልጆች፣ ስለዚህ ሱዳኖች ናቸው ይህን የሰሩት እንዳልኩ፣ ተለይቶ የትግራይ ልጆች ናቸው ለረሃብ የተጋለጡት ይልሃል። ለረሃብ ተጋልጠዋል ሲባል የትግራይ ልጆች ብቻ ናቸው ወይ ለረሃብ የተጋለጡት? እንዲያውም በሚገርም ሁኔታ የዓለም አቀፉ ማህበረሰብም ያልደረሰላቸው በአማራ ክልል፣ በአፋር ክልል አሁን በከፍተኛ ሁኔታ በየጫካው ተቀምጠው ያሉ ኢትዮጵያውያን አሉ። ለምንድን ነው ስለ እነሱ መረጃ የማይሰጠው? ለምንድን ነው ሁልጊዜ ትግራይ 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 ብቻ የሚሉበት ምክንያት ለምንድን ነው? ስለዚህ እዚህ ላይ አንድ ነገር እንዳለ ያሳውቃል ማለት ነው። ምንም የሚያጠራጥር ነገር የለም። ሌላው
ከዚህ ከተከዜ ግድብ ጋር ተያይዞ እንግዲህ ባለፈው አመትም ያው የተከዜን ተመቶብናል ብለው ነበር። ግን የኢትዮጵያ መንግስት በተለይ ደግሞ የኤሌክትሪክ እንትን መብራት ኃይልን ተሰራተኞች እዛው ድረስ ቦታው ድረስ ሄደው ዘግበው ይሄው ሰላም ነው ምንም የተፈጠረ ነገር የለም ማለታቸው ይታወሳል። አሁን ዳግም ነው ይሄኛውን ጉዳይ የሚያመጡት ማለት ነው። እኔ በጣም የሚያሳዝነኝ ነገር ምንድነው ምራውያን ጌታቸው ረዳ አንድ ነገር በተናገረው ቁጥር የሱን የገደል ማሚቶ መሆን ተገቢ ነው ወይ? ለምን እንደው ዛይዶ ማይመለከቱስ? ሌላው ድልድዩ ኮንፈረንስዋል ነው ዲሰዎች አይደል እንዴ? ድልድዩ ፈርሷል። የተከዜ ድልድይ ሲያፈርሱት ለምን አፈረሳችሁ ተብሎ እንኳን አልተጠየቁም። ኢትዮጵያ መንግስት ግን አንዲት ነገር ትንሽ የጥፋት እንኳን ካጠፋ ወይ ደግሞ እንደው ካለ ያችን አጋኑ የማምጣት ነገር አለ። ይሄ ነገር ውሸት መሆኑ እየታወቀ ሐሰት መሆኑ እየታወቀ ለምንድን ነው የሚያራግቡት? ይሄ አንድ ጥያቄ ነው። ሌላው የምራባን ጉዳይ ዜጎቻችን ኢትዮጵያ ያለቀው እንዲወጡ ማዘዛቸው የሚታወስ ነው። ይሄ የሚታወስ ነው እንጂ አሁን ባለው ሁኔታ ተመልሰው ይሄን ዜና ማስተካከል መቻል አለባቸው። ምክንያቱም አሁን እንግዲህ እነሱ እንደሚሉት ከዚህ በፊት እንግዲህ እናልባት ሸዋሮቢስ ደረሱ ደብረሲና መጡ ምናምን ሲባል ስለነበረ አዲስ አበባ ተከባለች አይነት ነገር እንደው ያስኬድ ይችላል ነበር ከዚህ በፊት ባለው ሁኔታ ማለት ነው። አሁን ግን ያለው ምንድነው እንግዲህ ምናልባት ዛሬ ወልዲያ ያደርሱ ያድሩ ይሆናል። ስለዚህ ወልዲያ ያደርሱ ማለት እዛው እንግዲህ ወደ 800 ወደ ምናምን ኪሎ ሜትር ርቀው ሊሄዱ ነው። ይሄንን በትክክለኛ መንገድ አይመሸኑም ይዘግቡታሉ። ይሄንን ነው አሁን በተስፋ መጠብቅ ምንድነው ይሄንን ይዘግቡታሉ። አዲስ አበባ ተከባለች የሚል ስጋት ነበር። ነገር ግን አሁን ባለው ሁኔታ እነዚህ ትግራይ ተዋጊዎች ተመልሰው ወደ ክልላቸው ገብተዋል የሚል ዜና ነው አሁን ምንጠብቅ ከነሱ ፍታዊ ከሆኑ ትክክለኛ ሰዎች ከሆኑ ምንጠብቅ ከዚህ በኋላ እንደ አይነት ዜና ነው። ዞሮ ዞሮ ግን ያው ኢትዮጵያ ለታዘዝም ብላለች ብለው ስለሆነ መጀመሪያም ጣላትነታቸው ሌሎች አፍሪካ ሀገሮችንም አነሳሳችብን ስለሆነ የነሱ ጥያቄ በተለይ ከኖሞር ጋር በተያያዙ አሁን መላው አፍሪካን እያነቃነቀ ያለ ንቅናቄ ስለሆነ የአፍሪካ መንቃትና መነቃነቅ ደግሞ ለነሱ ጥሩ ስላልሆነ ይችን የተፈጠረች ምን ኢትዮጵያ ናት ነው ጠባቸው። ስለዚህ መጀመሪያም ጠባቸው ከኛ ጋር ያለው ስለሚታወቅ እንትን ሚል አይመስለኝም የሚረግብ አይመስለኝም። ዞሮ ዞሮ ከመላው አፍሪካ ወንድሞቻችን ጋር ሆነን ትግሉን ማጣጣፍ ነው ያለብን። መልካም ወደ ሁለተኛው ጉዳያችን አልፋለን። አድማጮቻችን በመከታተል ላይ የምትገኙት ከአዋሽ 90.7 FM ራዲዮ በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የሚዲያ ዳሳችን ነው። ዑመር ወደ ሁለተኛው ጉዳያችን ስንሸጋገር የኢትዮጵያ መከላከያ ሰራዊት ሁለት ትላልቅ ስትራቴጂ ከተሞችን በቁጥጥር ስር አዋለ የሚል መረጃ አለ። አዎ ይሄን በቃ ምንም ማብራሪያም ሳያስፈልገው ራስን ነው ማነበው። ምክንያቱም ቀደም እንዳልኩ ነው መረጃውን በተጨባጭ ያለው ነገር ስለሆነ የጻፈው። የኢትዮጵያ መከላከያ ሰራዊት በትግራይ አማጽያን ተይዘው የነበሩ ሁለት ስትራቴጂክ የሆኑ ከተሞችን በቁጥጥር ስር አዋለ ነው የሚለው። አልፈጅር ነው የጻፈው። ኖቬምበር 6 2021 የተሰራ ዜና ነው። ዲሴምበር ማለቴ ነው። ትናንት ተሳስቼ ነው ስጽፍ ዲሴምበር የሚለውን ኖቬምበር እያልኩ ጽፌው ነው። ምንድነው የሚለው የኢትዮጵያ መከላከያ ሰራዊት ከትግራይ ነጻ አውጪ ግንባር ጋር ባደረገው ውጊያ በአማጽያን ቁጥጥር ስር የነበሩትን እጅግ ስትራቴጂክ የሆኑትን ደሴንና ኮምቦልቻን ነጻ ማውጣቱንና በቁጥጥር ስር ማድረጉን የመንግስት መገናኛ ብዙሃን ዘግቧል ነው የሚለው። የጠቅላይ ሚኒስትሩ ቢሮና ኦፊሻል አካውንታቸው እንደዘገቡት ከሆነ ጠቅላይ ሚኒስትሩ ዶክተር አብይ ወደ ግንባር ከዘመቱ ወዲህ በርካታ ድሎች እየተመዘገቡ እንደሆነና የተወረሩ አካባቢዎችም ነጻ እየወጡ እንደሆነ ገልጸዋል ነው የሚለው። በጣም ጥሩ የሆነ አዘጋገብ ነው። ይቀጥልና የትግራይ ተዋጊዎች የአፋርና የአማራን መሬቶች በወረራ ይዘው የነበረ ቢሆንም የኢትዮጵያ መንግስት ወታደሮች በወሰዱት የመልሶ ማጥቃት እርምጃ ከአፋር ሙሉ ለሙሉና ከአማራ ደግሞ ከአብዛኛው አካባቢዎች እየወጡ ወደ ትግራይ እየተመለሱ እንደሆነም ታውቋል ነው የሚለው። ስለዚህ አይ ቲንክ ይሄ መረጃ በጣም ጥሩ የሆነ መረጃ ነው። መረጃነቱ ለኛ አዲስ ነው ማለት ሳይሆን ግን ቢያንስ እንኳን ያለውን ነገር በተጨባጭ ሳያዛቡ ሳይጨምሩ ሳይቀንሱ መጻፋቸው ጥሩ ነገር ነው። በመጨረሻ ምን ይላል የትግራይ ተዋጊዎች ሲወስዱት የነበረው ጥቃት ወደ አዲስ አበባ እየገሰገሱ እንደነበረና የቀራቸውም ኪሎ ሜትር ከ180 ኪሎ ሜትር በታች እንደነበረ ይታወሳል ነው። አሁን ይታወሳል ነው። ስለዚህ ነበር ሆኗል ማለት ነው። ታሪኩ ነበር ሆኖ ቀርቷል ማለት ነው። ስለዚህ አዘጋገቡ በጣም ጥሩ የሆነ ሚዛናዊ የሆነ የኢትዮጵያ መንግስት ምንጭ አድርጎ የሰራ ነው። በነገራችን ላይ አሁን እንደው እኔ ሁሌ የምጠይቀው ነገር አለ። አሁን በጋዜጠኝነት ሙያ ስትመጣ ክሮስ ቼክ የሚባል ነገር አለ። በተለይ ደግሞ ተቃዋሚና ደጋፊ የሚባል ነገር ዜና በመሰራበት ጊዜ ከተቃዋሚ የሆነ ነገር ተወስዳለህ፣ ከመንግስት ደግሞ የሆነ ነገር ተወስዳለህ እንጂ ሁል ጊዜ የጌታቸው ረዳን ብቻ እንትን ማድረግ ምንድን ነው ማለት እንደው ሙያውንስ መናቅ አይደለም ወይ የሚለው ነገር ሁል ጊዜ ያሳስበኛል። ዞሮ ዞሮ ይሄኛው ጉዳይ እንግዲህ በዚህ ብናልፈው ነው ጥሩ የሚሆን።
መልካም እሺ ወደ ሶስተኛው ጉዳያችን እናልፋለን። ግብጽና ሱዳን ኢትዮጵያ ሊያስማማቸው የሚችል ስምምነት ላይ መድረስ አለባቸው ሲል የአውሮፓ ህብረት ተናገረ የሚል መረጃ ለይን መልካታል። ይሄም ጥሩ መረጃ ነው። ግብጽ ኢትዮጵያና ሱዳን በአባይ ወንዝ አጠቃቀም ዙሪያ ሶስቱንም ሀገሮች ሊያስማማ የሚችል ስምምነት ላይ ሊደርሱ ይገባል ሲል የአውሮፓ ህብረት አሳሰበ ነው የሚለው አክባር ሌውም የተባለው የግብጾች ጋዜጣ ነው ይሄን የሚጻፈው። ዲሴምበር 6 የተሰራ ከትላንት ወዲያ ማለት ነው። ትላንት ማለት ነው ዛሬ 7 ነው። ምንድነው የሚለው? የአባይ ወንዝ ለቀጣናው ቀጣይነት የኢኮኖሚ ልማትና እድገት ከፍተኛ አስተዋጽኦ እንዳለው እናምናለን ሲሉ ካይሮን በመጎብኘት ላይ የሚገኘው የአውሮፓ ህብረት የሉካን ቡድን መሪ አምባሳደር ክሪስቲና በርገር ተናገሩ ነው የሚለው። አምባሳደር ክሪስቲና በርገር ከቴን የቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንደተናገሩት ከሆነ ግብጽ ከአባይ ከመታገኘው የውሃ ድርሻ በተጨማሪ ሌሎች አማራጮችም አሏት ሲሉ ተናግረዋል ነው የሚለው። ይሄ በጣም ጥሩ መረጃ ነው። ሌሎች አማራጮችም አሏቸው ይያሏቸው ነው ማለት ነው። አሁን በግልጽ እንደ አምባሳደር ክሪስቲና በርገር ከሆነ ግብጽ የከርሰ ምድር ውሃን በማጣራት መጠቀም የምትችል ሲሆን በዚህ ረገድ ከዛሬ 15 ዓመት በፊት የነበረን ትብብር አጠናክረን እንቀጥልበታለን ብለዋል። ስለዚህ ያገዟቸው ነበር ማለት ነው። ይከተልና የግብጽ መንግስት በዚህ ረገድ አጠናክሮ ከሰራ ግብጽ የውሃ ማማ ትሆናለች ሲል የአውሮፓ ህብረት የሉካን ቡድን በሰጠው መግለጫ አብራርቷል ነው የሚለው። እንደ አውሮፓ ህብረት መግለጫ ከሆነ ግብጽ የአባይ ገጸ በረከት፣ አባይም የግብጽ ገጸ በረከት መሆናቸውን የአውሮፓ ዘመናዊ ታሪክን ስንማር ታሪክ ላይ አውቀናል ብለዋል ነው የሚለው። እንግዲህ እዚህ ላይ አንዳንድ ነገሮችን ማንሳት ይቻላል። አንደኛ ከርሱም ጥሩ ነው እንዳልኩ አስገዳጅ ህግ የሚባለው ነው። ብዙ ጊዜ እኛን ኢትዮጵያውያኖችን የሚያበሳጨን አስገዳጅ ህግ ኢትዮጵያ ተፈርምልን የሚሉት ነገር ነው። አስገዳጅ ህግ ኢትዮጵያ ተፈርምልን ማለት አንደኛ ኢትዮጵያን የውሃዳ ውስጥ የሚያስገባ፣ ሁለተኛ ደግሞ ኢትዮጵያ ከዚህ በኋላ በአባይ ውሃ ላይ በራሳችን ውሃ ማለት ነው እንግዲህ 86% ውሃ የጥቁር አባይ ከኢትዮጵያ መሄዱ እየታወቀ ኢትዮጵያ ይህን እንዳትጠቀም የሚከለክል ህግ እንድንፈርምላቸው ነው የሚፈልጉ። ያ ማለት በተዛዋሪ የ1929ና 1959 የቅኝ ግዛት ውል ኢትዮጵያ እንድትፈርምላቸው ጠየቁ ማለት ነው በሌላ አነጋገር። ስለዚህ ይሄ እንደማይሆን ኢትዮጵያ በተደጋጋሚ ተናግራለች። የእንትኑም ይሄ ነው። እስካሁን ድረስ ከ2011 እንደፈር በፈረንጆች አቆጣጠር ጀምሮ እስካሁን ድረስ በሶስቱ ሀገሮች መካከል ይሄ ነው የሚባል ስምምነት ሳይደረስ የቆየበት ምክንያት ኢትዮጵያን አስገድደው አስገዳጅ ህግ እንድትፈርምላቸው ስለጠየቁ ነው። ይሄ ደግሞ ዛሬም አይሆንም፣ ትናንትም አልነበረም፣ ከነገ ወዲያም የሚሆን ነገር አይደለም። ይሄን ማወቅ አለባቸው። ስለዚህ አሁን ይሄንን እያወቁ ስለመጡ ይመስላል እንግዲህ በሶስቱ ሀገሮች የሚያስማማ ህግ ይኑር ነው። ይሄ ጥሩ ነገር ነው፣ ምክንያቱም ሶስታችንም ኢትዮጵያም ሱዳንም ግብጽም በአንድ ላይ ተቀምጠው ሶስቱንም ሀገሮች ሊያስማማ የሚችል ኢትዮጵያን አስገድደው ሳይሆን በውዴታ ፈልጋ ፈቅዳ የምትፈርምበት ህግ ከሆነ ይሄ ጥሩ ነገር ነው። ስለዚህ የአውሮፓ ህብረትም አሁን እየጠየቀ ያለው ይሄን ነው ማለት ነው። ምንድን ነው የሚለው? ግብጽ ከአባይ ከምታገኘው የውሃ ድርሻ በተጨማሪ ሌሎች አማራጮችም አሏት። ስለዚህ ያ ማለት ምን ማለት ነው? እንዲሁ ብዙም ማታክሩ እንደማለት ነው። እናንተ ቀይ ባህር አላችሁ፣ ቀይ ባህርን ወደ መጠጥነት ቀየራችሁ መጠቀም ትችላላችሁ። የከርሰ ምድር ውሃም በነገራችን ላይ ግብጽ በጣም ሀብታም ከሚባሉ ሀገሮች ናት። የከርሰ ምድር ውሃ በጣም በስፋት አላት። ስለዚህ ያንንም አውጥታችሁ መጠቀም ትችላላችሁ። ስለዚህ ብዙም ከኢትዮጵያ ጋር ሰጣ ገባ ውስጥ አትግቡ አይነት መልእክት ያለው ነው የሚመስል። ሌላው ግብጽ የከርሰ ምድርና ሌሎች በዚህ ረገድ ከዛሬ 15 ዓመት በፊት የነበረን ትብብር አጠናክረን እንቀጥላለን ነው። ብዙ ሰጣ ገባ ውስጥ አትግቡ፣ የዛሬ 15 ዓመት ጀምሮ ከዚህ የከርሰ ምድር ውሃ ከማውጣት ቀይ ባህርን ወደ መጠጥነት ቀይሮ የመጠቀም እንትኖችን በተመለከተ የአውሮፓ ህብረትም ድጋፍ ስናደርግላቸው ስለነበረ ነገ ከነገ ወዲያም ይህን ድጋፍ አጠናክረን እንቀጥልላችኋለን። ስለዚህ ብዙም እንትን ውስጥ አትግቡ እንደማለት ነው። ስለዚህ በጣም ሚዛናዊ የሆነ ጥሩ ነገር ነው ያየሁበት። የግብጽ መንግስት በዚህ ረገድ አጠናክሮ ከሰራ ግብጽ የውሃ ማማ ትሆናለች ነው የሚለው። ሌላው ግን የመጨረሻው አንቀጽ ላይ የተጠቀሰው ነገር አባይ የግብጽ በረከት ገጸ በረከት ነው፣ ግብጽም የአባይ ገጸ በረከት ናት ተብሎ ተምረን ነበር ነው የሚል የአውሮፓ ዘመን የአውሮፓ ታሪክን ስንማር ከአባይ ጋር በተያያዘ እንግዲህ ድሮ ህፃን እያለን እያሉ ነው እንግዲህ ባለስልጣኖች አውሮፓኖች ናቸው ይህን የሚሉ። ስለዚህ ግብጽ የአባይ ገጸ በረከት አባይም ደግሞ የግብጽ ገጸ በረከት መሆኗን ተምረን ነበር ነው እንግዲህ። ይሄ ያው ግብጾችን በተደጋጋሚ የሰሩበት ፊልም የሰሩበት ሙዚቃ የሰሩበት ስነ ጽሁፍ የጻፉበት ጉዳይ ስለሆነ በመላው አረብ ዓለም ተሰራጭቶ የሚገኝ አውሮፓኖችም ቢሆኑ በደንብ ስፋት የሚያውቁት ብዙ ጊዜ ግብጽ ሲባል አባይ ነው ትዝ የሚላቸው፣ አባይ ሲባል ግብጽ ነው ትዝ የሚላቸው። አሁን ግን እንግዲህ ፈጣሪ የተመሰገነ ይሁን፣ በጣም ደስ የሚለው ነገር አሁን
ኢትዮጵያ ዳሴ ግድብ ከመጣ በኋላ ኢትዮጵያና አባይ አባይና ኢትዮጵያ የአንድ ሳንቲም ግልባጭ እየሆኑ መጥተዋል። ምክንያቱም ይሄን ያልኩበት ምክንያት ለምንድን ነው? ግብጾች ራሳቸው ይሄንን ጉዳይ ዓለም አቀፋዊ ይዘት እንዲኖረው በማረጋቸው ምክንያት ኢትዮጵያ በካባይ ጋር ያላት ቁርኝት እንዲታወቅ ሆኗል ማለት ነው። ስለዚህ አሁን ኢትዮጵያ ዳሴ ግድብ ሲነሳ አባይ ነው ስለዚህ ማለት ነው፣ አባይ ሲነሳ ኢትዮጵያ ነው ስለዚህ ማለት ነው። ስለዚህ እኛ ምንም ወጭ ሳናወጣ ብዙ ሰርተውልናል። በዚህም ደግሞ እናመሰግናቸው ይገባል ግብጾችን። መልካም እንቀጥላለን አድማጮቻችን፣ ከተወሰነች መሸጋገሪያ በኋላ ተመልሰን እንመጣለን። ተመልሰናል አድማጮቻችን። በማድመጥ ላይ የምትገኙት ከአዋሽ 90.7 FM ራዲዮ በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የሚዲያ ዳሳችን ነው። እንቀጥላለን። ሐሳብ አስተያየት ጥቆማ ካላችሁ በስልክ ቁጥሮቻችን በ0115543316 በ0115543319 ላይ ደውሉልን። 6804ን በመጠቀም አጭር የጽሑፍ አሊያም የድምጽ መልእክት ልታደርሱን ትችላላችሁ። ሀገር ውስጥ እንዲሁም ከሀገር ውጭ ያላችሁ አድማጮቻችን ደግሞ በዌብሳይት አድራሻዎቻችን እኛን ማድመጥ ትችላላችሁ። www.awashfm.net ላይ እንደመጣለን። በፌስቡክና በዩቲዩብ አዋሽ 90.7 FM፣ በቴሌግራም አዋሽ FM 90.7፣ በኢንስታግራም ገጻችን ደግሞ አዋሽ FM ላይ ታገኙናላችሁ። ፕሮግራሙን እየመራው ነው ጥላሁን ታደሰ፣ ዋና አዘጋጁ መር መኮንን፣ በቴክኒኩ ደግሞ አለህኝ ቢተው ከናንተ ጋር ቆይታ ያደረግን ነው። እንቀጥላለን። ወደ አራተኛው ጉዳያችን ነው የምንሄደው። ዑመር ይቻላል ኢትዮጵያ አባይ ወንዝን ሳትነካ 90 ሚሊዮን ሄክታር መሬት ማልማት ትችላለች ሲሉ አንድ የቀድሞ የግብጽ ባለስልጣን መናገራቸው፣ ስለዚህ ጉዳይ እስኪ እንመልከት። በጣም ጥሩ። እንግዲህ ኢትዮጵያ የአባይ ወንዝን ሳትነካ 90 ሚሊዮን ሄክታር መሬት ማረስ ትችላለች ሲሉ የግብጽ የቀድሞ ዮሐና መስኖ ሚኒስተር ናቸው የተናገሩት። ይሄንን እንግዲህ ይሄ አዲስ እንትን ነው በነገራችን ላይ። አክባር ሊውም የተባለው የግብጽ ጋዜጣ ነው የጻፈው ዲሴምበር 6 ከትላንት ወዲያ ማለት ነው። ቀደም ዲሴምበር 6 ትናንት መስሎ የነበረ ዛሬ 8 ነው። ለካ ዛሬ 8 ነው። ስለዚህ ትናንት 7 ነው። ስለዚህ ከትናንት ወዲያ የተሰራ ዜና ነው ማለት ነው። ምንድነው የሚለው? ኢትዮጵያ የአባይን ወንዝ ሳትነካ 90 ሚሊዮን ሄክታር መሬት ማረስ ትችላለች ሲሉ የግብጽ የቀድሞው የውሃና መስኖ ሚኒስትር ዶክተር መሐመድ ነስረዲን አላም ተናግረዋል ነው የሚለው። ዶክተር መሐመድ ነስረዲን አላም ከአልሐደስ አልየውም የቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንደተናገሩት ከሆነ ኢትዮጵያ የምንጭ ሀገር ናት። አመታዊ የዝናብ መጠኗም ከፍተኛ ነው። በርካታ ወንዞችም አሏት። በአጠቃላይ ኢትዮጵያ የውሃ ማማ ናት ብለዋል ነው የሚለው። እንደ ዶክተር መሐመድ ነስረዲን አላም ከሆነ ኢትዮጵያና ግብጽ በውሃ ምክንያት ግጭት ውስጥ መግባት ያለባቸው ሀገሮች አልነበሩም። ሆኖም አንዳንድ የአውሮፓ ሀገሮች ከሁለቱ ሀገሮች ግጭት የሚያሳኩት አላማና የሚያስከብሩት ጥቅም ስላለ ነው የሚያጋጩን ይላሉና ይሄ ገረመኝ አገላለጽ ይሄ ነው እንግዲህ። ሆኖም ግን ይላሉ፣ ሆኖም ግን ዶክተር መሐመድ ነስረዲን አላም፣ ሆኖም ግን ግብጽ በሁሉም መስክ በወታደራዊም ሆነ በቴክኖሎጂው መስክ ዝግጁ ስለሆነች የሚያሰጋት ነገር የለም ብለዋል ነው የሚለውና ያው መዛቻም ምንም አለበት ማለት ነው። ያው የተደበላለቀ ነገር ነው በነገራችን ላይ። ዶክተር መሐመድ ነስረዲን አላም የቀድሞው የግብጽ የውሃና መስኖ ሚኒስትር የነበሩ ሰው ናቸው። ግን የሚገርም ነገር ሁልጊዜ የሚገርመኝ ነገር ምንድን ነው፣ አሁን ካሉት ሚኒስትር በላይ በኢትዮጵያ ሕዳሴ ግድብ ዙሪያና በአባይ ዙሪያ በጣም አክቲቭሊ የሚሳተፉ ሰው ናቸው። ኢትዮጵያን በተመለከተ ደግሞ ብዙ ጊዜ እንዲህ የተንሸዋረረ የተንሻፈፈ አመለካከት ያላቸው ሰው ናቸው እና እኔ አንዳንዴ እንዲሁ ተመልሰው ወደ ስልጣን መምጣት ስለሚፈልጉ ይሆን እንዴ እንዲህ አይነት ነገር የሚጽፉ ላለሁ። አሁን ያኛው አሁን ያሉት የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱልአጢ ይባላሉ። አሁን እሳቸው ይህን ያክል ብዙም የከረረ ነገርም ስለ ኢትዮጵያም ሲናገሩ ሰምቻቸው አላውቅም። እንደው ማለት አለ ይናገራሉ፣ ግን እንደዚህ አሁን እንደዚህ እንደ ቀድሞ ሚኒስትር ግን በጣም ሲሪየስሊ ኢትዮጵያን እንዲጭብ እንትን ነክሶ የያዘ ሰው ግን አይቻላውቅም። ዞሮ ዞሮ ይሄኛው መረጃ እንግዲህ 90 ሚሊዮን ሄክታር መሬት ማለት ምን ያህል ነው እንግዲህ ባለሙያዎች ናቸው የሚያውቁት። ትልቅ መሬት ነው ወይስ አይደለም ያው ባለሙያዎች ናቸው የሚያውቁት። ዞሮ ዞሮ ግን እዚህ ላይ ምን ለማለት ፈልገው ነው? ኢትዮጵያ አባይን አትንካብን ነው። አሁን ይሄ ሌላ እንትን ነው በነገራችን ላይ። ይሄ ሌላ ስትራቴጂ ነው ለዓለም አቀፉ ማህበረሰብ ምንድን ነው ሊሉት የፈለጉ
ኢትዮጵያ እኮ አባይን ሳትጠቀም አባይን ሳትነካ ባላት ሀብት ብቻ እዛው ውስጥ ምን የምንጭ ሀገር ናት፣ ብዙ ወንዞች አሏት፣ ገባር ወንዞች አሏት ይላሉ። አሁን ከዚህ በፊትም ወደ 12 የሚሆኑ ገባር ወንዞች ከኢትዮጵያ ባንድ ላይ ተጋጭተው መተው አባይን አጠናክረውልን ነው የሚደርሱ። ስለዚህ ገባር ወንዞችንም እዛው መጠቀም ይችላሉ። አመታዊ ዝናብ መጠኗ ከፍተኛ ነው። መሬት ሲቆፍሩ በቅርብ ርቀት ውሃ ያገኛሉ። ምንጭ ዝም ብሎ ሳይፈልጉት ይወጣላቸዋል ኢትዮጵያውያን ማለትና ያንን ተጠቅመው ሊሰሩ ስለሚችሉ ዓለም አቀፉ ማህበረሰብ እንደው ጫና ያርግልንና ይሄንን ሀብታቸውን ይጠቀሙ፣ እንደው አባይን ባይነኩብን አይነት ነገር ነው እያሉ ያሉት። ስለዚህ ባለፈው ዶክተር የኛ ጠቅላይ ሚኒስትር ዶክተር አብይ ፓርላማ ላይ ሲናገሩ ሰምታቸዋል። እኛኮ ዝናብ ነው እየገደብን ያለው ነው እንጂ አባይን አይደለም እየገደብን ያለን ብለዋቸዋል። ይሄ ጥሩ መልስ ይመስለኛል ለዚህ። ምክንያቱም እኛ ዝናብ ስለምንገድብ ነው እንጂ ኢትዮጵያውያኖች በየአመቱ ነው፣ በአመት አንድ ጊዜ ነው። ያው እንግዲህ እንደምታውቀው የኢትዮጵያ ህዳሴ ግድብ የሚሞላ በአመት አንዴ ነው። በአመት አንዴ ለምን ሆነ? ያውም ደግሞ የተመረጠበት ወቅትን ተመልከተው፣ ክረምት ላይ ነው። ከሐምሌ እስከ ነሐሴ ባለው ጊዜ ውስጥ ነው የኢትዮጵያ ህዳሴ ግድብ ሙሌት የሚከናወንለት። ያ ማለት ነው ከፍተኛ የሆነ ክረምት በምናገኝበት ጊዜ፣ ከፍተኛ የሆነ የዝናብ መጠን በምናገኝበት ወቅት ነው ማለት ነው የሚሞላ። ያ ማለት ምንድን ነው? ሌሎችን ላለመጉዳት ነው። ተመልከት፣ የኢትዮጵያ ቅንነት ማለት ነው እንጂ እኮ አባይ እኮ ሁልጊዜም ይፈሳል፣ አባይ ሁሌም አለ። ስለዚህ በፈለግነው ጊዜ ነው የምንገድብኛ ብለን በጋ ላይም እኮ መገደብ እንችል ነበር። በነገራችን ላይ ግን ለምንድን ነው ሌሎችን ለምን እንጎዳለን? ዝናብ እንገድባለን። ስለዚህ ይሄ ነው፣ ይሄ በደንብ መታወቅ ነበረበት። ምስጋናም ሊቸረው ይገባ ነበረ። ግን ያው እንግዲህ ከምስጋና አይደለም ከነሱ እየጠበቅን ያለ ነው፣ ሌላ ነገር ነው። ስለዚህ ኢትዮጵያና ግብጽ በውሃ ምክንያት ግጭት ውስጥ መግባት ያለባቸው ሀገሮች አልነበሩም ይላሉ። እንግዲህ የገረመኝ ነገር ይሄ ነው። ሆኖም ግን አንዳንድ የአውሮፓ ሀገሮች ከሁለቱ ሀገሮች ግጭት የሚያሳኩት ዓላማና የሚያስከብሩ ጥቅም ስላለ ነው ይላሉ። የትኛው የአውሮፓ ሀገር ነው እንግዲህ በኢትዮጵያና በግብጽ መካከል ግጭት በማስነሳት ተጠቃሚ የሚሆን የትኛው አውሮፓ ሀገር ነው? እኔ አሁን አስቤ ሊመጣልኝ አልቻለም። በነገራችን ላይ እንዲያው እኔ ግን ምለው ምንድን ነው እንዲያውም እነሱ ናቸው እነሱ እንደ ይችና ስትራቴጂ እንዲህ አይነት ፖለቲካ እየተከተሉ ያሉ በኢትዮጵያ ላይ ግብጾች ናቸው። በምን ምትለኝ? አንደኛ ወይ ተስፋ ቆርጦ እንደው ምክንያቱም እንግዲህ ዑመራው እንደምታየው የታላቁ ዳሴ ግድብ ግንባታ አብዛኛው ተጠናቆ ወደ ኃይል ወደ ማመንጨት ሊሄድ ነውና እንደምታውቀው በጣም ብዙ ነገር ደክመዋል፣ ብዙ ነገር አድርገዋል። እንዲደናቀፍ በሱዳንም ተባብረው የተለያዩ ሰርጎ ገቦችን አስገብተው ለመምታት ግድቡንም እንደገና ደግሞ ውስጥ በውስጥም በፖለቲካው በተለያዩ ችግሮችን በመፍጠር ብዙ ከመጀመሪያው ጀምሮ ብዙ ነገሮችን ሲሰሩ ቆይቷል። ስለዚህ ይመስለኛል አሁን አንዳንድ የአውሮፓ ሀገራት ጣልቃ በመግባት ነው ችግራችን እንደዚህ የሚያደርጉት የሚሉት ተስፋ መቁረጣቸው ይመስለኛል። አዎ ተስፋ መቁረጥም ነው አንተ እንዳልከው። ሁለተኛ ደግሞ አሁን ለህዝባቸውም ደግሞ ምን ይበሉ? ምክንያቱም ከመጀመሪያው ጀምሮ ኢትዮጵያ ህዳሴ ግድብ እዚህ ደረጃ ይደርሳል ብለው አላሰቡም ነበረ። አሁን እንግዲህ ኃይል ማመንጨት ሊጀምር ነው። ኃይል ማመንጨት ሲጀምር ደግሞ ሀገሮች ይገዛሉ። ይሄ በግልጽ እንግዲህ በመገናኛ ብዙሃን የሚነገር ጉዳይ ነው የሚሆን። ግብጽ፣ ሱዳን ከኢትዮጵያ ይህን ያህል ሜጋዋት ገዛች፣ ታንዛኒያ ከኢትዮጵያ ይህን ያህል ሜጋዋት ገዛች ምናምን የሚባል ዜና ነገ ከነገ ወዲያ ሊሰሙ ነው። በማን አማካኝነት? በኢትዮጵያ ህዳሴ ግድብ። ስለዚህ አይደርስም ብላችሁን ነበር እዚህ ደረሰ የሚለው ነገርም እየመጣ ስለሆነ ምናልባት እንግዲህ ይህንን ከኢትዮጵያ ጀርባ አውሮፓኖች አሉ፣ አውሮፓኖችን ደግሞ አልቻልናቸውም ብለው ሌላ እንትን ለማምጣት ነው ሊሆን የሚችለው። መልካም፣ እንቀጥላለን። ወደ አምስተኛው ጉዳያችን ነው የምንሄደው። በአባይ ተፋሰስ ሀገራት በተለይም በኢትዮጵያ ውስጥ ግድቦች እንዲገነቡ ግብጽ ትስማማለች ወይም ተስማምታለች የሚል መረጃ አለ። ከየት ተገኘ የሚመልከተው? አዎ እንግዲህ የሚፈቅዱም እነሱ የሚከለክሉም እነሱ አድርገው ነው ይህን ዜና አሁን ስንመለከተው በቃ ፈቃጅም እነሱ ከልካይም እነሱ አድርገው ነው የጻፉት። ዞሮ ዞሮ በአባይ ተፋሰስ ሀገራት በተለይም በኢትዮጵያ ውስጥ ግድቦች እንዲገነቡ ግብጽ ተስማምታለች ነው የሚለው። ይህን አክባር ሊዮም የተባለው የግብጾች ጋዜጣ ነው የጻፈው። ዲሴምበር 2 የተሰራ ምንድን ነው የሚለው፣ በውሃ ዙሪያ በሀገረ ሃንጋሪ በተካሄደው ጉባኤ ለመሳተፍ የግብጹ የቀድሞ የውሃና መስኖ ሚኒስትር ዶክተር መሐመድ ነስረዲን አላም ተጉዘው እንደነበረና በሄዱበትም ወቅት ስለ ግብጽ የውሃ ሀብት አጠቃቀምና እንዲሁም የኢትዮጵያ ህዳሴ ግድብን የተመለከቱ መረጃዎችን ለጉባኤው ተሳታፊዎች እንዳካፈሉ ታውቋል ነው የሚለው። ዶክተር መሐመድ ነስረዲን አላም በዚሁ ጉባኤ ላይ ተገኝተው ባቀረቡ ጽሁፍ ከውሃ ጋር በተያያዘ የግብጽ ፈተና ከሆኑባት ነገሮች መካከል የአየር ለውጥ፣ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ የምትወስዳቸው የተናጠል እርምጃዎችና የህዝብ ቁጥር ጭማሬ ናቸው ብለዋል ነው የሚለው። እዛ እንግዲህ ሃንጋሪ ላይ ተገኝተው ነው ይህን የተናገሩት። እንደ ዶክተር መሐመድ ነስረዲን ከሆነ 97% የሚሆነው የግብጽ ህዝብ የሚተዳደረው በአባይ ውሃ ነው ብለዋል። የግብጽ ህዝብ የውሃ ፍላጎት ወይም ፍጆታና አሁን ያለን የውሃ ድርሻ ፍጹም አይጣጣምም ያሉት ዶክተር ነስረዲን፣
ሆኖም ግን ግብጽ ሌሎች አማራጮችን በመጠቀም እየመከተችው ነው ብለዋል ነው የሚለው። ከኢትዮጵያ ዳሴ ግድብ ድርድር ጋርም በተያያዘ ግብጽ በቀንነትና በቀና መንፈስ ስትደራደር እንደነበረ ከዛም አልፎ በመካከላችን መተማመንን ለመገንባት ስንል ብዙ ርቀት ይሄድን ቢሆንም ከኢትዮጵያ ወገን የሚሰጠን ምላሽ ግን አበረታች አይደለም ብለዋል ዶክተር መሐመድ ንስረዲን አላም ነው የሚለው። በአባይ ተፋሰስ ሀገራት በአባይ ወንዝ ላይ የሚገነቡ ግድቦች በእኛው በሰደል አሊ ግድብ ላይ ተጽዕኖ እንደሚያሳድርብን እያወቅን በርካታ ግድቦች ያለኛ ፈቃድ አፍሪካ ውስጥ ሲገነቡ አልተቃወምንም ያሉት ዶክተር መሐመድ እንዲያውም አንዳንድ ግድቦችንማ ጭራሽ የኛ ማሻር አለባቸው ደግፈናቸዋል ነው የሚሉት። እንደ ዶክተር መሐመድ ንስረዲን አላም ከሆነ ኡጋንዳ፣ ታንዛኒያ እና ሌሎች የተፋሰሱ ሀገራት ላይ ግድቦች ሲገነቡ ግብጽ የገንዘብ ድጋፍ ያደረገች ሲሆን ኢትዮጵያ ውስጥ ደግሞ እንደነ ጣላብ፣ ጣና በለስ፣ ግልገል ግቤ፣ ተከዜ የመሳሰሉት ግድቦች ሲሰሩ አልተቃወምንም ነበር እንዲያውም ፈቅደናል ብለዋል ነው የሚለው። ስለዚህ አሁን ከዚህ ምን ረዳው ነገር ምንድነው? እንግዲህ በአባይ ተፋሰስ ዙሪያ የሚሰሩ ግድቦች በሙሉ ሲሰሩ ግብጾች መፍቀድ አለባቸው ማለት ነው። እንደነሱ አነጋገር ፈቃጅም ከልካይም እነሱ እንደሆኑ አድርገው ነው ያጻፉት። ይሄ እንግዲህ ከዚህ በፊት በዚህ በቅኝ ግዛት ውል ቀደም እንዳልኩት የተሰጣቸው እንትን ወይም ደግሞ ራሳቸው የተሰጣቸው እንኳን አይደለም ራሳቸው ለራሳቸው የወሰዱት መብት አሁን እየተሸረሸረ መጥቶባቸው። በነገራችን ላይ እኮ ከኢትዮጵያ ዳሴ ግድብ ጋር በተያያዘ እንኳን መደራደር አይደለም ከግብጽ ጋር ነገሩን ወሬውንም ማንሳት አይፈቀድም ነበር ከዚህ በፊት ማለት ነው። ስለዚህ አሁን ትልቅ ለውጥ ነው። ኢትዮጵያ ዳሴ ግድብ ተሰርቶ አሁን ያለው ደረጃ ላይ ደርሶ መብራት ማምረት ሊደርስ መሆኑ ይሄ ትልቅ ነገር ነው። ግን ሁልጊዜ የሚደጋግሙት አንድ ነገር አለች እዚህ ላይ በሄዱበት ቦታ ሁሉ ግብጾች የሚያነሱት ነገር ምንድነው? 97% የሚሆነው የግብጽ ህዝብ የሚተዳደረው በአባይ ውሃ ነው ይላሉ። 97 ነው ይላሉ ሁልጊዜ። እንደው ለምንስ እንደው 3ቷንስ ሞልተው 100 አይሏትም ነበር? ለምን ቀነሷት ላለው አንዳንድ ጊዜ ሳስብ 97 ከሚሉ እንደው 3ቷንም ጨምሯት 100 በመቶ የግብጽ ህዝብ የሚተዳደረው በአባይ ውሃ ነው ብለው ለምን ርፍ አይሉም? እንደው ባንድ ምን ምንድነው 3ቷን ለምን አስቀሯት? ሌላው የግብጽ ህዝብ የውሃ ፍላጎት ወይም ፍጆታ አሁን ያለውን የውሃ ድርሻ ፈጽሞ አይጣጣምም ይላሉ። ያ ማለት ምን ማለት ነው? የህዝብ ቁጥር እየጨመረ ስለመጣ ከዚህ በፊት የነበረን የውሃ ድርሻ አሁን እያነሰብን መጥቷል ነው። ይሄንን ሲያነሱ ሰው ከሆኑ ትክክለኛ እንደው አስተሳሰብ ካላቸው ኢትዮጵያ ውስጥስ ህዝብ ያድግም ወይ? እነሱ ብቻ ናቸው ወይ የሚዋለዱ? እነሱ ብቻ ናቸው ወይ የህዝብ ቁጥራቸው የሚያድግ? እነሱ ብቻ ናቸው ኢትዮጵያ እንታ ያድግም የኛ ቁጥር? አሁን ያለውን ተጨባጭ ሁኔታ እንኳን ስትመለከተው ከኛ ህዝብ ብዛትና ከነሱ ህዝብ ብዛት የማን ይበልጣል ብለህ ስጠይቅኩ የኛ ይበልጣል። አሁን በልጠናቸዋል በህዝብ ብዛት። ስለዚህ ይሄንንስ ለምንድነው የማያስታውሱት? ግብጽ በቅንነት በቀና መንፈስ ተደራደር ኖራ ነበር፣ ነገር ግን ኢትዮጵያ ይሉሃል። ይሄን የሚሉት ለምንድነው? በተደጋጋሚ የሚለው ነገር አለ። ግብጾች ሆን ብለው ድርድር ላይ እንቅፋት የሚፈጥሩ እነሱ ነበሩ። በአንድ በኩል እነሱ እንቅፋት ይፈጥራሉ፣ ድርድር አቋርጠው ይወጣሉ። በሌላ በኩል ደግሞ ሱዳኖችን የሆነ አጀንዳ ይሰጧቸውና ይሄ ካልተሟላ አንደራደርን ብሉና ወጡ ይሏቸዋል። ከዛ አራትዮሽ ድርድር ብለው አመጡ። በአፍሪካ ህብረት አንደራደርም አሉ። በርካታ ነገሮችን አነሱ። ኢቭን አንዳንድ ጊዜ ከኢትዮጵያ ዳሴ ግድብ ጋር የማይገናኝ ነገር ሁሉ ጠይቀው ያውቃሉ። ሱዳኖች እኮ ከዚህ በፊት ኮንጎ ላይ ዲሞክራቲክ ኮንጎ ላይ ድርድር በየተደረገ በነበረበት ጊዜ ወይዘሮ መሪየም ሳዲቅ የውጭ ጉዳይ ሚኒስትሯ ማለት ነው ምን ብላ ጠይቃ ነበር? የኢትዮ ሱዳን የድንበር ጉዳይም አብሮ እዚህ ይታይልኝ ብላም ጠይቃ ታውቃለች። ይሄ በጣም አስቂ ነገር ነው። ሌላው የኢትዮጵያ ዳሴ ግድብ መስከረም ላይ እንዲሞላ ይደረግልን ብለውም ጠይቀዋል። በጣም የሚያስቅ ነገር ነው ይሄም። ምክንያቱም መስከረም ላይ የሚሞላ ምን ልንሞላው ነው? ክረምት ካለፈ በኋላ ዝናብ ከሄደ በኋላ ኢትዮጵያ ትሙላ ብሎ መጠየቅ ማለት ምን ማለት ነው? ይሄ እና በርካታ ነገሮችን ማንሳት ይቻላል። ኢቭን የሰላም አስከባሪ ኃይሉ የኛ እዚህ አብይ ግዛት ላይ የተሰማራው ኢትዮጵያ ሰላም አስከባሪ ኃይል እንዲወጣን ጠይቀዋል። ድርድር ላይ እኮ ነው ይህን የሚጠይቁት። እና የማይገናኝ ነገር በማንሳት ለምንድን ነው የሚያራዝሙት ነው ጥያቄው። ድርድሩ እንዳይሳካ ግብጾችና ሱዳኖች እንቅፋት የሚሆኑት ለምንድን ነው የሚለውን ጥያቄ ስናነሳ ምክንያቱም ለረጅም ዓመት ተደራድር ነበር፣ ግን በኢትዮጵያ ግትር አቋም ምክንያት ድርድሩ አልተሳካልንምና በኢትዮጵያ ላይ ጫና ይደረግልን የሚል ጥያቄ ለማቅረብ እንዲመቻቸው የሚያነሱት መሆኑ በደንብ መታወቅ አለበት። ከዛ በተረፈ እንግዲህ ኡጋንዳ አው ኦፍ ኮርስ አው ኡጋንዳ ላይ ኦይን ነው እናም የሚባል ግድብ አለ። እሱን ግብጾች በገንዘብ እንደደገፉ ታውቃለሁ። ታንዛኒያ ያለ ግድብ አለ፣ እሱንም ግብጾች እንደደገፉ ታውቃለሁ። ኢቭን አሁን አዲስ ግድብ ገነባለሁ ብላ ነበረ ታንዛኒያ፣ እሱንም ደግፋለሁ ብላለች። ደቡብ ሱዳንም ሲል ደግፋለሁ ብላለች። ስለዚህ ይሄ የራሳቸው ጉዳይ ነው። ከዛ በተረፈ ግን
ሌሎች የአፍሪካ ሀገራት በተለይ ደግሞ የአባይ ተፋሰስ ሀገሮች በአባይ በወንዛቸው በሀብታቸው ላይ የመልማት መብት አላቸው። ግብጽ ከልካይ ግብጽ ፈቃጅም እንዳልሆነች ግን መታወቅ አለበት። መልካም ወደ መጨረሻው ጉዳያችን ነው የምንሄደው። በስድስተኛ ጉዳይ የምንመለከተው ጉዳይ ምንድነው? ከኢትዮጵያ አዳሴ ግድብ ጋር በተያዘ አቋማችን ግልጽ ነው ሲሉ የአረብ ሊግ ረዳት ዋና ጸሐፊ ስለመናገራቸው መረጃ ላይ እንተመልክተን እናጠናቀቃለን። አዎ ግልጽ ነው፣ እኛም እናውቀዋለን። ኦፍ ኮርስ ግን የተለየ ነገር ካለ ብዬ ነው የመጣሁት። ከኢትዮጵያ አዳሴ ግድብ ጋር በተያያዘ አቋማችን ግልጽ ነው ሲል የአረብ ሊግ ረዳት ዋና ጸሐፊ ተናገሩ ነው የሚለው አክባር ሊው ነው። ይሄንን የጻፈው ዲሴምበር 5 2021 ተሰራ ነው። ከኢትዮጵያ አዳሴ ግድብ ጋር በተያያዘ በግብጽ ሱዳንና ኢትዮጵያ መካከል የተፈጠረውን ውጥረት በተመለከተ አቋማችን ግልጽ ነው። አቋማችን ሁሌም ቢሆን ፍትሃዊ የሆነ የውሃ አጠቃቀም እንዲኖርና በተለይ ግብጽና ሱዳን የታችኛው የተፋሰስ ሀገሮች ስለሆኑ መጎዳት እንደሌለባቸው ነው የገለጸው ሲሉ የአረብ ሊግ ረዳት ጸሐፊ መሐመድ ሷሊህ ኢሳ ተናግረዋል ነው የሚለው። በሶስቱ ሀገራት መካከል የተፈጠረውን አለመግባባት ለማርገብ መፍትሄው ሁሉም ወደውና ፈቅደው የሚፈርሙት አስገዳጅ ህግ መዘጋጀት ሲቻል ብቻ ነው ብለዋል ነው የሚለው። የአረብ ሊግ የሱዳንና የግብጽን የውሃ መብት ለማስከበር ሲደግፍ እንደነበረና ጉዳዩንም ጎትቶ እስከ ጸጥታው ምክር ቤትም እንዳደረሰው የሚታወስ ነውና በአጠቃላይ አቋማቸው ምንድነው? አሁንም ቢሆን ያው ዘገባው ይሄን መስል በአጠቃላይ ግን ምንድነው አላማቸው የሚለውን ነገር سنጠይቅ ያው ከዚህ በፊት በኢትዮጵያ ላይ ተገቢ ያልሆነ ጫና ለማድረግ ሞክረዋል። 2-3 ጊዜ የአረብ ሊግ ስብሰባ አድርጓል በኢትዮጵያ ህዳሴ ግድብ ብቻ ማለት ነው፣ ሌላ አጀንዳ ሳይዙ። ከዛ በሚገርም ሁኔታ በኢትዮጵያ ላይ ጫና ለማድረግ የሞከሩበት ሁኔታ ነበር። ኢትዮጵያ ለምበረከክም ስትላቸው አልታዘዝም ስትላቸው ጉዳዩን ይዘው ደግሞ እንደገና ወደ ጸጥታው ምክር ቤት ሄደው እዛ ሎቢ እስከማድረግ ያንዳንዳቸውን የጸጥታው ምክር ቤት አባላትን በተናጠል ሁሉ ያናገሩ በኢትዮጵያ ላይ ማዕቀብ እንዲጣልባት ሁለተኛው ዙር ሙሌት አሁንም እየሞላች ስለሆነ እንዲቆምና ይሄም ውግዘት እንዲገጥመው ከፍተኛ የሆነ ጫና ሲያደርጉ ነበር። ግን የተጠበቁት አልሆነም። መጨረሻ ላይ ይሄ የኢትዮጵያ ጉዳይ የኢትዮጵያ ሱዳንና የግብጽ ጉዳይ ነው፣ ድርድራችሁንም እንድታካሄዱ ድርድሩን ደግሞ በአፍሪካ ህብረት አማካኝነት እንዲሆን ነው ውሳኔ ያሳለፈው። ግን በጣም ከፍተኛ የሆነ ጫና ሲያደርጉ እንደነበረ ይታወቃል። ይሄ ያሳዝናል። እውነት ለመናገር እኔ ትናንት በሰኞለት የሚዲያ ዳሰሳችንም ላይ እንደተናገርኩት ግንትኖች ቱኒዚያዎች በነገራችን ላይ የጸጥታው ምክር ቤት ጊዜ አባል ሆኖ ናቸው፣ አሁን አባል ናቸው። ግን ምንድነው የሆኑበት በማን አማካኝነት ይህን እድል ያገኙት የሚለውን سنጠይቅ በአፍሪካ ህብረት አማካኝነት ነው። የአፍሪካ ህብረት በመሆናቸው አባል በመሆናቸው ይህን እድል አግኝተዋል። ስለዚህ መከራከር የነበረባቸው ለማን ነው ካል ለአፍሪካ ሀገራት ነበር መከራከር የነበረባቸው። እዛ ከሄዱ በኋላ ግን ይህ አረባዊ እንትናቸው በልጦባቸው ኢትዮጵያን እንደ አፍሪካ የመቁጠር ሱዳንንና ግብጽን ደግሞ የአረብ ሀገር እንደማድረግ እና ለነሱ የመወገን ነገር ነበር ታየ። ይሄ በእውነት በታሪክ በጣም አስተዛዛቢ የሆነ ነገር ነው። ግን አሁን ከቱኒዚያ አካባቢ ሰኞለት ማመጣውት መረጃ መሰረት ትንሽ የመለሳለስ ነገር አለ። በሶስቱ ሀገሮች መካከል እንትን የሆነ ምንድነው ሶስቱም ሀገሮች ወደውና ፈቅደው የሚፈርሙት ነገር መፈጠር አለበት፣ ያባይ ውሃ ሁሉም ሊጠቀሙ የሚገባ ነው የሚል አንድ የተለየ አቋም ይዘው የመጡበት ሁኔታ ነው ያለው። ዞሮ ዞሮ የአረብ ሊግም በለው አረብ ሊግ በማን እንደሚዘወር ነው ቃልን በነገራችን ላይ ቢሮውም ያለ ካይሮ ነው። ስለዚህ ካይሮ መራሽ ነው የሚባል እንደውም ካይሮ መራሹ የአረብ ሊግ ነው ብዙ ጊዜ ስሙ መጣሪያውም እንደዛ ነው። ስለዚህ ከዛም ብዙ ምን ተጠብቀው ነገር የለም። እንግዲህ ኢትዮጵያ ህዳሴ ግድብ ቅድም እንዳልከው ነው 83% እና ከዛ በላይ አሁን ግንባታውም እየተጠናቀቀ ነው። እናልባት በቀናት እና በተወሰነ ጊዜ ውስጥ ደግሞ መብራት ማምረትና ኃይል ማመንጨት እንጀምራለን። የዛን ጊዜ እንግዲህ ምን አይነት አቋም ሊኖራቸው እንደሚችል ምን እንደሚሉ የምንመለከተው ነው የሚሆነው። እንግዲህ ለዛሬ ይዣቸው የነበሩት መረጃዎች እነዚህ ናቸው። እንግዲህ አድማጮቻችን በሁሉም ቦታ ሆነው እየተከታተሉን ስለሆነ እጅግ አድርገን እናመሰግናቸዋለን። እንግዲህ ሌላ ጊዜ ደግሞ በሚቀጥለው አርብ በሌላ መረጃ እንገናኛለን። መልካም ለተረቡ ህዳር 29 ቀን 2014 ዓ.ም ምረት ከአዋሽ 90.7 FM ራዲዮ የሚዲያ ዳሳ እስካሁን የተከታተላችሁትን ይመስል ነበር። ፕሮግራሙን በቀጥታ ስርጭት እየመራው ጥላውን ታደሰ፣ ዋና አዘጋጁ መር መኮንን፣ በቴክኒኩ አለኝ ቢተው ከናንተ ጋር ቆይታ አድርገናል። በእያላችሁበት መልካም ቀን።